ሄሎ አራ ግደላችሁ እስቲ አንዴ 85 ብሉ። አሁን እኮ የብዙዎቻችን ችግር ይሄ እኮ ነው። የብዙዎቻችን ችግር በተለይ ደግሞ እህቶች በጣም ነው የምትገርሙት። ብዙ ነገር መስራት ስትችሉ፣ ብዙ ነገር መሆን ስትችሉ፣ በተለይማ ካገባችሁ አግብታችሁና 5-6 አመት ካለፈ 35 40 ላይ ከገባችሁ በቃ የሌለ ነው የምትሆኑት። በቃ አሁን ማካ እንደ ነገ እንደ ወራቸን እኮ የብዙ ጋብቻ እኮ ችግር እኮ ነው ታውቃላችሁ። ሴቶች በደም እህቶች በደም ስሙኝ፣ ጌታ ምስክር የሚጠቅማችሁ ነው ነግራችሁ። እንዴ ምን ነክተሻል አንቺ? ገና በ35 አመትሽ ቤት ውስጥ በቃ ነገር አለምን ቆተውሽ። በጣም ነው እኮ የምትገርሙት እኮ። እንዴ ባሎች ምን ያድርጉ? ወንዶቹ ለምን አመሸ ምናምን ለምን አያምሽም? አንቺ እኮ ቤት ውስጥ እኮ እንደ 35 አመት መሆን አቅቶሽ በቃ እንትኑን እምትለብሽው ሁሉ ስቶኪንግ እዚህ ላይ አድርገሽ እንዴ አታፍሪም? እንዴ ትንሽ እውነቴን እኮ ነው። ጌታምስ በጣም ያው ስቶኪንግ ውሸት ነው። ስቶኪንግ ያው ስቶኪንግን እንደዚህ አጥልቀው በእውነት በጌታ ቤት የባሎቻቸውን ሁለት አይነት ካልሲ እዚህ ጋር እንደዚህ አረ ከዛ በኋላ ሲመጡ የን ፊትሽን በባዝሪን ለውረቀው ነው። ስለዚህ ባለቤት ሲመጣ በቃ ኒንጃ ነው የሚጠብቀው። ምን ያድርግ አምሽቶ ይምጣ እንጂ እንዴ እውነት ነውር እኮ ነው። በጣም ነው መታዝ። ለምን ነው እንዴ አሪፍ ሁኑ እንጂ ጌታ መስክር ነው እንዴ። እኔ አንደው በጣም እንዴ ውጭ ሀገር አሜሪካን ሀገር መታችሁ በአንዳንዶቻችሁ በጣም የሚገርመው እኮ የድሬዳዋ ድሪያ እዚህ ድረስ ትለብሳለች። እንዴት ሰው አሜሪካን መጥቶ የድሬዳዋ ድሪያ ይለብሳል? ነውር አይደለም እንዴ? እውነቴ ነው ጌታ መስክር። ስነ ስርዓት ይኑርሽ። እድሜ ተሰቃለች እንዴች? ያው በእውነቴ ጌታ እድሜ እንደዚህ ስነ ስርዓት ይኑርሽ። እኔ 40 ምናምን አይባል በቃ አንቺ ብቻ እድሜ ሲሉ 85 40 እውነት እንደውም ጌታ መስክር እንደዚህ እንትን ይያላችሁ ሽበት ምናምን ሁሉ ካወጣባችሁ ጌታ መስክረን እንትን ተክ አርጉና ጌታ ዝም ብሎ እውነቴ ጌታ መስክረን እንትን ብሎ በቃ ዝም ብላችሁ ሙትት አትበሉ። እውነቴ ነው። ቆፍጠን በሉ በቃ ራሳችሁን ጠብቁት። ፍራችሁን ተቀቡ። ካነም ጫጉራችሁን በስነ ስርዓት አበጥሩ። ጌታ መስክሬ ነው። በስነ ስርዓት በቃ በመጠኑ ሁሉ ነገር በመጠኑ በልኩ አድርጋችሁ አምራችሁ በቃ ቸርች ራስ ስትመጡ አምራችሁ ጌታ ይባረክ። እውነቴ ነው። እንዴ ዝም ብለሽ እንትን ጉትት እንደ ነውር ነው። ጌታ መስከረ የብዙ ሰው ችግር እኔ ብዙ ሰው ካውንስል አድርጌ ያለው ኢትዮጵያ የብዙ ሰው ችግሬ ነው። እህቶች ቤት ውስጥ በቃ ራሳቸውን ይጥላሉ። የሚያደርጉት ነገር ሁለት አይነካል። ጉድ እንዳልኳችሁ ጌታ መስክር እንዳልኳችሁ በቃ ተሸፍነው ብርድ እጃቸው ላይ እንደገና እግራቸውን በሱሳ ፌስታል በመናምን አስረው በቃ ባልየው ገራይ ሰርቶ ሲመጣ እቤት የሚጠብቀው ያው ቱታ ያለበሰ እዛም ገራዥ እንዴት ይሆናል? ስለዚህ ሰውየው ከገራዥ ወደ ገራዥ ዛሬ በኢየሱስ ስም 85 40 የተስማማው